ኢዚያ በአንድም በሌላ መልኩ ከድሮ ማስታወቂያ ሚኒስቴር ጋር ሲቆራኝ የመጣ በኋላም ደግሞ በሂደት ራሱን እየቻለ የመጣ ከተለያዩ የሀገሪቱ አካባቢዎች መረጃ ሀሳብ ልማት ዲሞክራሲ ሰላም እነዚህን በመቀመር ለኢትዮጵያ ውስጥ ላሉ ሚዲያዎችም በኢትዮጵያ ውጭ ላሉ ሚዲያዎችም መረጃ እያቀበለ የኢትዮጵያን ህዝብ የመረጃ ባለቤት ሲያደርግ የመጣ በጣም አንጋፋ በክፉም በደጉም ከኢትዮጵያ ህዝብ ጋር የቆየ ሚዲያ ነው ከአለም አቀፍ ምርጥ ከሚባሉ የዜና ወኪል ድርጅቶች ጋር ተመጣጣኝ ሊያደርገው የሚችለው ከዛ አልፎ ደግሞ በብሮድካስቲንግ ኢንዱስትሪው በተለየ መልክ ስራ ለመስራት የሚያስችለውን መሰረታ የሚባለውን የሚዲያ ብሮድካስቲንግ መሰረተ ልማቶች ከዛም አልፎ ደግሞ አዲስ ቴክኖሎጂ የታጠቀ በመሆኑ በጣም ኩራት ተሰምቶናል ይሄ ኢትዮጵያ የጀመረችው የሚዲያ ሪፎርም አንዱ አካል ነው አሰባሳቢና ታላቅ ትርክት በሆነው ህብረ ብሔራዊ አንድነት ወይንም ደግሞ በመልቲ ፌዴራሊዝም ዙሪያ ህዝቡን የማነሳሳት ወደ አንድ የማምጣት ኢትዮጵያ በአለም ገጽታ ስሟ ከፍ እንዲሁም ደግሞ እንዲ እንዲጎላ ሰዎች እኛን እንደሚያስቡን ሳይሆን የእኛን ሪያሊቲ የእኛን እውነታ በትክክል አውጥቶ የሚያቀርብ ሚዲያ መሆን ይጠበቅበታል ድጋፋችን አይለያችሁም ይህንኑ አጠናክራችሁ እንደምትቀጥሉ ተስፋ አረጋለሁ